ሰላም፣ እኔ ጸባኦት እባላለሁ። ሰላም፣ እኔ ኢልሃም እባላለሁ። ዛሬ ከጓደኛዬ ከጸባኦት ጋር ኢየሱስ እንደወደደን መውደድ በሚል ርዕስ አብረን እንወያያለን። መጀመሪያ ማንሳት የፈለግነው ነገር ኢየሱስ እንደወደደን መውደድ የሚለውን ነገር ስናነሳ መጀመሪያ ላቭ የሚለውን ነገር ወይም ላቪንግ ላይክ ጂሰስ የሚለውን ነገር ከማንሳታችን በፊት ራሱ ፍቅር ምንድን ነው ወይም ላቭ የሚባለው ነገር ምንድን ነው የሚለውን ነገር ማሰብ አለብን እና ጸቢ፣ ላቭ ምንድን ነው ብለሽ ታስቢያለሽ? ፍቅር ምንድን ነው ብለሽ ታስቢያለሽ? ፍቅር ትንሽ ኮምፕሊኬትድ የሆነ ኮንሰፕት ይመስል ለማስረዳት ያስጨንቃል ትንሽ መሰለኝ። እና ለዛ ነው ኢየሱስ ክርስቶስም አይ ቲንክ ጴጥሮስን ስምዖን ሆይ ትወደኛለህ ወይ ምናምን ሲለው አንተ ታውቃለህ ምናምን፣ አዎ አይደለምም ለማለት አንዳንድ ጊዜ ያስጨንቃል። አሁን ጴጥሮስ በዛ ሞመንት ላይ መውደዱን ሳያውቀው ቀርቶ አይደለም፣ ይወደዋል ግን እንትንም ይመስላል። እንዴት ነው የማሳየህ? አክሽኔ ምኔ ምኔ እምወድህ ይመስላል አይነት ነገርም ይመስልና ትንሽ አስጨናቂ ኮንሰፕት ነው፣ ለመግለጽ ትንሽ የሚከብድ ኮንሰፕት ነው። ግን አይ ቲንክ እንደዚህ ዝም ብለን ኦንቶፕ ኦፍ ማይሄድ ስናስበው ከኢሞሽን እና ከመሰጠት ጋር ከሁለቱም ጋር የተያያዘ ይመስለኛል። ሞር ወደ መሰጠቱ ያደላል፣ ከዛ ኢሞሽን ደግሞ ስሜታችን ደግሞ ይደግፈዋል ማለት ነው። አንተ ሴምታይም እና ያ ፍቅር ያ ነው። ግን ወደኛ ስናወርደው ግን ያው ፍቅር እግዚአብሔር ነው፣ አይደንቲቲው ነው። ብዙዎች ስለ ፍቅር መኖር ትንሽ ጥያቄ ውስጥ ሊገባባቸው ይችላል፣ አንዳንድ ሲትዌሽኖችን እያዩ። ለእኛ ግን ፍቅር እግዚአብሔር ነው። ፍቅር እንዳለ የምናውቅበትም በእግዚአብሔር በኩል ነው ማለት ነው። እና ፍቅር ኤግዚስት ያደርጋል። ምን ይመስልሻል አንቺ? እሺ፣ ያው አንቺ እንዳልሽው ነው። ፍቅርን ኤክስፕሌን በአንድ ወርድ ኤክስፕሌን ማድረግ በጣም ይከብዳል። እና ፍቅር እኔ ምንድን ነው የምገልጸው ስሜቱ እንዳለ ሆኖ ወይም ደግሞ የሚሰማን ኢሞሽኖች እንዳሉ ሆነው ፊሊንጎቹ እንዳሉ ሆነው ከስሜት በላይ የሆነ ነገር ነው። መጽሐፍ ቅዱሳችንም እንደሚያስተምረን ፍቅር ሞር አክሽን ነው ወይም ደግሞ ምንድን ነው ናውን ከመሆኑ የበለጠ ቨርብ ነው የሚል አባባል እራሱ አለ። ወይም ደግሞ በድርጊት የሚታይ ነገር ነው። የተለያዩ ክፍሎች ላይ ፍቅር ምን እንደሆነ ወይም የፍቅርን ትርጓሜ መጽሐፍ ቅዱሳችን ላይ እናገኛለን። በጣም ደግሞ ስለ ፍቅር አንድ ቻፕተር የተጻፈልን አንደኛ ቆሮንቶስ ምዕራፍ 13 ነው እና ፍቅር ሁሉን እንደሚችል፣ ፍቅር ሁሉን እንደሚያምን፣ ፍቅር ሁሉንም ተስፋ እንደሚያደርግ፣ ፍቅር እንደማያዝን ወይም ደግሞ ሁሉን ነገር ኢንዱር እንደሚያደርግ ስትሮንግ እንደሆነ የተማርንበት ቻፕተር እሱ ነው እና ፍቅር እንዲፋይን ያደረገልን ማለት ነው። ቅድም እንዳልሽው ግን አንቺ እንደ ክርስቲያኖች ፍቅር ምንድን ነው ብለን ስናስብ መጀመሪያ ሊመጣልን የሚችለው ፍቅር ራሱ እግዚአብሔር ነው። ወይም ደግሞ እግዚአብሔር ፍቅር አለው ራሱ አይደለም፣ እግዚአብሔር ራሱ ፍቅር ነው። ራሱ ማንነቱ ነው ፍቅር ነው እና አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እና ቁጥር 16 ላይ ራሱ ይገልጸዋል እና እሷን አንብቢያት ባልፍ ደስ ይለኛል። ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅም እግዚአብሔር ፍቅር ነውና ይላል። ቁጥር 16 ላይ ደግሞ ምን ይላል? እዛውም ቻፕተር 4 ላይ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ስለዚህ ፍቅር ምንድን ነው ለእኛ? ፍቅር እግዚአብሔር ነው ብለን ኮንክሉድ እናደርገዋለን ማለት ነው። ግን ያው ፍቅርነቱ ደግሞ እንዴት ነው? አንዳንድ ጊዜ እግዚአብሔር ፍቅር ነው የሚባለው ኮንሰፕት ትንሽ አቢዩስ ስለሚደረግም ፍቅርነቱ ግን ቁጣውንም ትዕግስቱንም ቅጣቱንም ይሄ ሬጁንም ራሱንም ቲንክ ሁሉንም ያጠቃለለ ነው የሚሆነው። ግን በቃ የኮር ፐርሶናሊቲው እግዚአብሔር ፍቅር ነው። ቅድምም እንዳለው ከስም ማለት ፍቅር ስም ከመሆኑ በላይ ድርጊት ነው ያልነውም ለዚህ ነው። በተለያዩ ድርጊቶች የሚገለጥ ነው። ራስን በመስጠት ውስጥ ቅድም እንዳልሽው በመሰጠት ውስጥ ብለሽ ነበር አይደለ? ራስን በመስጠት ውስጥም እናገኘዋለን። እንደገና ደግሞ ያን ራሳችን የምንሰጠው አካልም የሆነ ነገርም ሲያደርግ ቁጣ ሊገለጽበት ይችላል። ግን ምን አይነት ቁጣ ነው? የፍቅር ቁጣ ነው ወይም ደግሞ የተግሳጽ ቁጣ ነው፣ ወይም ደግሞ ያንን ሰው የመመለስ ቁጣ ነው። እግዚአብሔር ቁጣ ወደ ራሱ ሀሳብ የመመለስ ቁጣ ነው። ስለዚህ ያ ፓኬጅ ውስጥ ነው ያለው እግዚአብሔር ፍቅር እንጂ ያው አቢዩዝ እንደተደረገው አይነት ኮንሰፕት አይደለም። ልክ ነሽ። ግን እሺ፣ እግዚአብሔር እንዴት ነው ፍቅሩን ዲሞንስትሬት ያደረገው ብለሽ ታስበልሽን? ባይብላችንስ ምን ይነግረናል? ኢየሱስ ለእኛ ያለውን ፍቅር
አሳይቷል ምክንያቱም የተለያየ ቦታ ላይ እኔ እንደወደድኳችሁ እኔ እንደወደድኳችሁ ይላል አይደል እርስ በርሳችሁ ተዋደዱ ይላልና ያለውን ኖሮታል ወይ ሆኖታል ወይ ሆኗል ምክንያቱም ያልሆነውን ነገር ሁን ያለን አምላክ አይደለም ያለን አክቹሊ አሳይቶን ነው ከዛ ይሄንን በቃ አድርጉ ነው የተባለው ብዙ ጊዜ ብዙ ነገር አሳይመንቶች ራሱ ሲሰጡን ያልተሰሩ ነገሮች ነው የሚሰጡ ነው ደግሞ ራሳችሁ ዲል አድርጉበት ነው የምንባለው ግን ኢየሱስ ኖሮ በህይወቱ በነበረበት ጊዜያቶች ውስጥ እንዴት ፍቅርን ማሳየት እንዳለብን አሳይቶን ነው የነበረውና እንዴት ነው ዴሞንስትሬት ያደረገው ስንል በመጀመሪያ ደረጃ እኔ በጣም ካይምሮይ በላይ የሚሆነው ነገር አምላክ ሆኖ ሳለ ፈጣሪ ሆኖ ሳለ ምድርን ሰማይን ሁሉ ነገር የሰራ ሆኖ ሳለ ሰው ሆኖ መጥቷል ወደዚህ ምድርና ፍቅር የተገለጠው ያኔ ነው ፍቅር የተገለጠው ፍቅር የተወለደው ፍቅር የመጣው ፍቅር የገባን ምንለውን በክርስቶስ ነውና ያ መሆን ሰው መሆኑ ራሱ ኢየሱስ ለኛ ያለውን ፍቅር የራሱን የሆነ ፍቅር ያሳያል እና አንደኛው እሱ ነውና ምን ያደርግ ነበር ስንል ደግሞ በጻ ቅዱሳችን የሚያስተምረን ብዙ ነገር አለ አይደል ምን ያደርግ ነበር ኢየሱስ ፍቅሩን ለማሳየት ወርዷል ሰው ሆኗል ብለናል ሰው በሆነበት ጊዜያቶች ውስጥ እንዴት ነበር የኖረው እንዴት ነበር የተመላለሰው እዚህ ምድር ላይ ስንል በጣም በጣም የሚያሳዝን ነገር ታያለሽ በቃ የሆነ ኢሞሽናል የሚያደርግ ነገርና ለምሳሌ እንደሚፈውሳቸው ያውቅ ነበር ህመምተኞች እንደሚፈውስ ያውቃል ግን መጀመሪያ የሚለው አይቷቸው አዘነላቸውና ይላል መጽሐፍ ቅዱሳችን ላይ አዘነላቸውና ይላል የተራቡ ሰዎችም ሊመግብ ሲል እነዚህ ሰዎች 3 ቀን ሙሉ ከኔ ጋር ተጉዘዋል እና አዝንላቸዋለሁ ይላል እና ልክ አላዛርንም ከሞት እንደሚያስነሳው ያወቀ እንኳን አውቃል ኦሬዲ እንደሚያስነሳው ያውቅ ነበር አላዛርን ግን በሰው እንባ ውስጥ ኢየሱስ ኮምፓሽኔት እንደሆነ ወይም አዛኝ እንደሆነ የምታቂው የሚያስነሳው እንደሆነ ያወቀ እንኳን አልቅሷል ሉቃስ 7 ላይ ያለው ታሪክ ላይ ራሱ እንትና የናይን የምትባለው ከተማ ውስጥ ገብቶ ደቀ መዛሙርቱ ጋር ገብቶ ያ የሞተ ሰው ተሸከመው ይሄዱ አይቶ መበለቷን መጀመሪያ አይቶ አዘነላት ስለአዘነ አዘነላት በቃ መጀመሪያ ሂዩ ያቀዋል ፐርፎርም እንደሚያደርጋ ነው ለሚራክል መጀመሪያ ያውቃል ግን አውት ኦፍ ላቭ ነው ያንን ነገር የሚያደርግ ኮምፓሽኔት ነበር አዛኝ ነበር እና እስቲ ጨምርበታለሁ አንቺ ደግሞ እስቲ እዚ ላይ እንተምሬና መጀመሪያ ወደ ምድር መምጣቱ ራሱ ትልቅ ነገር ነው እስቲ ወደ ምድር የቀጥታ የመጣው መዝሙረ ዳዊት ላይ ያለው ቃል አለና አህዛብ በፊት ሁሉ ሲታዩ በገንቦ ውስጥ እንዳለች ትንሽ እየጠብታ ነች ያለና ኢየሱስ ክርስቶስ ልክ ሲመጣ ልክ የዛች ምጥጥ እየጠብታ የሆነች ፖርሽን ሆኖ ነው የመጣውና በጣም ይገርመኛል ኢየሱስ ክርስቶስ ጋር ለብሶ እኛ ጋር ፓርት ኦፍ አስ መሆኑ በጣም ፍቅሩ በትልቁ ዲሞንስትሬት የሆነበት የሚገርም የሚደንቅ ነገር ነው ብዬ አስባለሁ። ከዛ በላይ ደግሞ ድጋሚ ወንጌልንም ሲሰብክ በፍቅር ወይም ደግሞ በጣም የሚገርመኝ ቃል አለ አያቸውና እረኛ እንደሌላቸው በጎች ተቅበዝብዘው ስላያቸው አዘነላቸውና ቀጥታ ወደ ወንጌል ነው ሄደው ወደ ማስተማር ነው ሄደውና አውት ኦፍ ላቭ ነበር ጎስፕልንም ራሱ የሚያደርገው ትክክለኛ ነገር ስለሆነ ብቻ ሳይሆን ከልቡ ያዘነ መቅረዛችን ያሳዘነው ነበር የሚያደርገው እሱንም ራሱ ጎስፕልን መስበክ ራሱና ለካንቺ እንዳልሹ ሲፈውስም በቃ the first thing በቃ የሚሰማው ሀዘኔታ ነው ያዝንላቸውና ይላል ከዛ በላይ ደግሞ ፍቅሩን ሌላ የገለጠበት ብዬ ማስበው ቀድም ልክ እንዳልነው ፍቅር የጥሩ ሳይዳችን ብቻ ሳይሆን ቁጣም ነበር ቢገስጽ ነበር ሰዎችን አስተማሪዎችን ይገስጽ ነበር ግን እንት ከጥላቻ ወይ ደግሞ የሆነ ኤንቪ አርጓቸው ሳይሆን ከፍቅር አንጻር ነበር ያንንም የሚያደርገው ኤንድ ለሰዎች በጣም ጥልቅ የሆነ ፍቅር ስለነበረ ደግሞ ገደብን ያልፈ ነበር አሁን ለምሳሌ አመንዝራይቱን ሴት ሲያመጣት ምናምን ሰው ሁሉ ሲጸይፋት እሱ ግን ያቀርባል ምረትን ያደርጋል አይ ቲንክ ዋን አንዶም ሆድም ያባቦ ይቅር ማይባል ነገሮችን ይቅር ሲልዛ ስናይ በጣም ይገርመኛል እሱ ነገሩ ሳምራይቷ ሴት ስቶሪ ራሱ በጣም ለኔ ልብ የሚነካ ታሪክ ነውና ገደቦችን ሁሉ ያለፈ የጣሰ
يهد نبر ايفن يهودان راسو غنا كسر مسراتو ماشيس اندمكدو يقل كلون يمياق سلا هنا معناتنو كن ستي اغون يطبال زقبلو اني اهون انش يهون نغر اندمتادرغي وي اندادركشني راسو كاوكوين تريت ماركش ويت سنا ذا سيم غن اياو بقسو هي سو انتن ملكام نا طرو نو انداوقبش راسو اتاكي يهون نغر ارغشو استاوقبتمنا اي ثينك بيرفكتلي ديمونستريت ارغوتال ከዛ በላይ ደግሞ አይ ቲንክ የሞተበት ለኛ ነፍሱን የሰጠበት ደግሞ ዳ አልቲሜት ጥጎ ደግሞ እሱ ነው በያስባለሁ እና እንትን ስንዘረዝራቸው ኢየሱስ እንዴት ነበር ይወደደንኛን ስንል ወይ እንዴት ነው አሁንም የሚወደን ወይ ያንንም እንዴት ነበር በመድር ላይ በነበረበትም ያሳየው ፍቅሩን ስንል አንደኛ በሁኔታው የተገደበ አይደለም በቃ ቀደም ዳርሽ አንኮንዲሽናል ነበር የሱ ፍቅር ሮማን 5 ሮሜ 5:8 ላይ ገና ኃጢያተኞች ሳለን ይላል ገና ኃጢያተኞች ሳለን ኢቭን በሱ ደም ተቀድሰን ታጥበን እሱን ወደን ምናምን አይደለም ክርስቲያኖች ሆነን አይደለም ገና ኃጢያተኞች ሳለን ገና ከእግዚአብሔር ጋር ሳንታረቅ ከእግዚአብሔር ጋር እርቅ ሳይወርድ ገና ኃጢያተኞች ሳለን ይወደን ነበር እና ያ እሱም በቃ ክርስቶስ ለኛ የሞተው ያኔ ነው እርሱም እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል ይላል እዛ ላይና እግዚአብሔር ራሱን ያለውን ለኛ ያለውን ፍቅር ያሳየው ገና ድሮ እኛ ኃጢያተኞች ሳለን እሱን ማንታዘ ሰዎች ሆነን ሳለን ይወደን ነበር እና ይወደናልም ማለት ነው አሁንም ቢሆን ይወደናል እሱን በመታዘዝና ባለመታዘዝ የተመሰረተ አይደለም ፍቅሩ እና በመስዋዕትነት ተገልጧል እንዳልሹ ሞቶልናል ነፍሱን ሰጥቷል በቃ ከዚህ የሚበልጥ ፍቅር የለም ተብሏል አይደል ነፍሱን ለወዳጆቹ አሳልፎ ሰጥቷል ለኛ አሳልፎ ሰጥቷል እና ደግሞ ይቅርባይ ነው ይቅርባይ ነው በጣም ከይቅርባይነቱ የሚገርመኝ ነገር ደግሞ በመስቀል ላይ ሆኖ የሚያደርጉትን ያውቁምና ይቅርበላቸው የሚል ልብ የክርስቶስ ልብ ነው ምክንያቱም ያ ፍቅር ነው ፎርጊቭ የሚያደርግ ወይም ይቅር የሚል ፍቅር ነው ያለው ክርስቶስና እና ደግሞ እስከመጨረሻው የሚሄድ ነው ኢተርናል ነው ዘላለማዊ ነው የማይለወጥ ነው መቼም ቢሆን በክርስቶስ እኛ ተወደናል ተፍቅር ገብቶናል ብለን ስናስብ ለዘላለም እንደተወደድን እናውቃለን የወደዳቸውም እስከመጨረሻው ድረስ አይደል የወደዳቸው በቃ እስከመጨረሻው ድረስ ነው የወደደን እኛንም መቼም ቢሆን የሚለወጥ ፍቅር አይደለም እና እንደዚህ ነው ዓለም ሳይፈጠርም ነው የተወደናል በክርስቶስ መረጣቸው ከተባለ ዓለም ሳይፈጠር በፊት ይሄ ሁሉ እንትን ሳክሪፋይስ ይሄ ሁሉ የኢየሱስ ክርስቶስ በጣወረደም ባይምሮ ነበር ተቀርጾ የተቀመጠ ነገር ነበር የእግዚአብሔር ፕላን ያ ነበር ማለት ነው አብሩን ለዘላለምኛ ጋር የመሆን ፍላጎቱ መኖሩን በራሱ ፍቅሩንም ያሳይ ይመስለኛል አይደለ የሆነ ሰው ስንወድ ከሱ መለየት ማንፈልገው አብረን መዋል ማደር ነው ምንፈልገውና ኢየሱስ ክርስቶስም የዛን አይነት ፍቅር በእኛ ላይ ያለና ኮሊንግ አለው እስከ ዘላለም ድረስ አብረን ነው እንድንቆይ አብረን ነው እንድንኖር ለትለት ኮሊንግ አለው ግን የመጨረሻ ተዛዙ የኢየሱስ ክርስቶስ የሚላት አለች ለደቀ መዛሙርቱ እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ እንዴት እንደወደደን ስናወራ ደግሞ እርስ በርስ መዋደድ ትንሽ አስጨናቂ ነገር ነው ምክንያቱም በንግግርም ወዶናል በተግባርም ወዶናል የተግባሩ ደግሞ የመጨረሻው ጥግ የሆነው መስዋዕትነት መክፈል ነው ራስን ኢየሱስ ክርስቶስ ራሱ ሲናገር ስለወዳጅ የሆነ ሳክሪፋይስ መክፈል ችግር የለውም ግን ወደዱ ያለን ያለው የሚጠሏችሁን ወደዱ ሚረግማችሁን መርቁ ለሚያሳድዷችሁ ጸልዩላቸው ቀኝህንስ ቢመቱ ግራህን ስጣቸውና እሱ አርጎታል ግን እንደ ሰው ደሞ እንደኛ እዚህ ጋር ቆመን ስናሰው በጣም አስጨናቂ አይነት ትእዛዝ ይመስላል ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ የሳክሪፋይስን ከፍሏል ለኛ የነፍስ መስዋዕትነትን ያው እሱ ነው የጨረሰው ግን ከዛ ውጪ እንዴት ነው ኢየሱስ ክርስቶስ እንደወደደን እኛ መዋደድ የምንችለው እንዴት ነው? እሺ ሁሉ ጊዜ እሱ ነገር ሳስብ በጣም ከባድ ይሆንብኛልና አንዳንድ ጊዜ ሁላ እውነት እንችላለን እላለሁ በቃና ኢምፖሲብል ይሆንብኝና ግን ኢምፖሲብል የሆነ ነገር ነው እግዚአብሔር ደግሞ የሚያዘን ኢምፖሲብል የሆነ ታስክ አይሰጠንም ለኛ ማለት ነው ምክንያቱም እንደምንወጣው ለኛ የሰጠንን ጸጋ ስለሚያመን ያውቃልና ለዛ ነው እና ምንድነው የሚቻልም ማይቻል ታስክ ነው የሰጠን ማለት ነው አንዳንድ ጊዜ ስናስበው
ምንድነው እሱ እንደወደደን እርስ በርሳችን እንድንዋደድ ነው ኤክስፔክት የተደረገብን የተጠበቀብንና እርሱ እንዴት ነው ወደደን የሚለውን ደግሞ ቀደም አውርተናል እንዴት ነው ወደደን አንኮንዲሽናሊ ነው ወደደን በአጥያተኞች በነበርንበትም ሰዓት ከርሱ ጋርም በተጠጋን ሰዓት ከሱ በራቅንም ሰዓት በጸሎት በተጋንም ሰዓት ባልተጋንም ሰዓት በአጥያት በወደቅንም ሰዓት ባልወደቅንም ሰዓት በሁሉም ሰዓት ነው የሚወደን እንግዲህ ቀደም እንዳልሽው መስዋዕት እስከመሆን ድረስ እስከሞት ድረስ ነው ይወደደንና ያን ፍቅር በርስ በርሳችን እንድንዋደደው ነው በቃ ቀጥታ ነው ሌላ ምንም ትርጉም የለውም ያ ያ በክርስቶስ ዘንድ የነበረው ያ ፍቅር በእኛም ዘንድ እንዲሆን ነው የተፈለገውም የተጠበቀብንምና እንዴት ነው የሚሆነው ሚለውን ስናስብ በጣም እንትን ይለኛል ይገርመኛልና ምን ምንድነው እንዴት ነው ማሳየት ምን ይችላል ብዬ ሳስብ መጀመሪያ ራሳችን ላይ መስራት ያለብን ይመስለኛል ራሳችን ላይ እንዴት ነው መስራት ያለብን መጀመሪያ እኛ ክርስቲያኖች ነን በክርስቶስ ኢየሱስ አምነን ድነናል ብለናል ስለዚህ ህይወት አለን ብለናል ከዛ ህይወት ተካፍለናል ብለናል ስለዚህ ከዛ ህይወት ከተካፈልን ደግሞ ከክርስቶስንም ፍቅር እንደተካፈልን ራሳችንን መቁጠር አለብን መጀመሪያ ደረጃ አይደንቲቲያችንን ማንነታችንን በክርስቶስ ያገኘነው ማንነት ማወቅ አለብን በክርስቶስ ያገኘነው ማንነት በፊት የአሮጌውን ሰው ባህሪ የነበረን አይነት ማንነት አይደለም አዲሱን ሰው ተላብሰናል ያ አዲሱ ሰው ደግሞ አፍቃሪ ነው ትሁት ነው ወይም ትሁትናት አፍቃሪናት በቃ እንደዚህ አይነት ማንነት ያለው ወይም ያላት ስብና ያላት ሰው ነው የሚሆነው በክርስቶስ የሆነ ሰው አዲሱ ሰው ስንል ያ ሰው በክርስቶስ አዲስ መሆን ማለት በእኛ አይደለም አዲስ መሆን ምን ይችላል ወይም በእኛ አቅም አይደለም አዲስ መሆን ምን ይችላል አፍቃሪ መሆን ምን ይችላል ወይም ደግሞ ክርስቶስ ያለ የሰጠንን ፍቅር ማሳየት ምን ይችላል በእኛ አቅም ነው ብያላምንምና በእሱን ካነሳን ደግሞ በክርስቶስ ማን ውስጥ ስንሆን ያለን ማንነቶችን እናነሳለን ማለት ነው ምን አይነት ማንነቶች አሉን መጀመሪያ የመንፈስ ማደሪያ ነን የመንፈስ ማደሪያ ነን ብለን ስናስብ መንፈስ ቅዱስ ቴምፕል አድርጎናል ወይም መቅደስ አድርጎናል በውስጣችን ይኖራል ማለት ነው ስለዚህ መስማት አለብን ድምጽ አለ ማለት ነው ውስጣችን ላይ አንዳንድ ጊዜ በጣም ዲፊካልት ሲቹዌሽን ውስጥ እንገባለን ዲፊካልት ባህሪ ያላቸው ሰዎች ጋር ልንገጣጠም እንችላለን ወይም ደግሞ እርስ በርሳችንም እኛም ራሳችን ዲፊካልት ሆነልን ልንገኝ እንችላለን እና የሆነ መስማት ያለብን ድምጽ አለ ብዬ አስባለሁ መጀመሪያ ራሳችን ላይ መስራት አለብን ብዬ ሳስብ ማለት ነውና ያ ራሳችን ላይ መስራት ያለብን ነገር ደግሞ አንደኛ መንፈስ ቅዱስን ድምጽ መስማት ነው በውስጣችን የሚያድረውን መንፈስ ቅዱስ መስማት ማዳመጥ ለትለት ያንን መናፈቅ ያንን መሻት ሳንወድ በግዳችን አፍቃሪ እንድንሆን ያደርገናል ምክንያቱም ምንድነው ማነው ጓደኛ ምንድነው ጓደኛ ንገረኛ ማን እንደሆነ ከነግራhallው ሚል አባባል አለ tell me your friend I'll tell you who you are ሚባል አባባል አለ ጓደኛ እንኳን እንደዛ ኢንፍሉዌንስ የማድረግ አቅም ካለው እግዚአብሔር ደግሞ አምላክ ደግሞ እንዴት ኢንፍሉዌንስ አደርግ ከርሱ ጋር መጣበቅ መንፈስ ቅዱስን ድምጽ መስማት እሱን እንድንመስል ወይም ደግሞ ክርስቶስን የመሰለ ፍቅር እንድናሳይ ያደርገናል ማለት ነው ስለዚህ በመንደነም እንጣበቀው እግዚአብሔርን ቃል በማንበብ እግዚአብሔር ቃል ስናነበው ምግብ ነው እንመገባለን አይደለ ለዛ ማንነታችን ወይም ተሰርቶ ለሚወጣው ማንነታችን ለአፍቃሪው ማንነታችን ለትሁቱ ማንነታችን ትልቅ ግባት ነው ማለት ነው እና ደግሞ ጸሎት ማድረግ አለብን የጸሎት ሰዎች መሆን አለብን እግዚአብሔርን ሲክ የሚያደርጉ በየጊዜው የመንፈስ ድሆች እንደተባሉት ማለት ነው መንፈስን የሚጠሙ እንደተባሉት መሆን አለብን ከዛ እንደዛ ከሆነ ራሳችንን ሼፕ ያደርገው ነው እንዳለን ማለት ነውና በአንድ ጊዜ ተነስተን እንደ ክርስቶስ መወደድ እንችላለን ወይ አንችልም እውነት ለመናገር በአንድ ጊዜ ተነስተን ክርስቶስ እንደሆነ መሆን እንችላለን ወይ ሞክረው ማቃለው በቃ ዛሬ እንደዚህ እናም ብዬ አይቼ በፉከራ ማለት ነው ፌል አድርጌ አይቼዋለሁኝ በራሴ ህይወት አም ሹር አንቺም ኤክስፒሪየንስ አርገሽ ሊሆን ይችላል በጣም ዲፊካልት ነገሮች ያጋጥሙኛል እኔ ራሴ ያንን ሬጅ የሆነ ማለት አውጣለሁኝ ያንን የቁጣ ማንነቴ ነው አገልጣለሁ ምናምንና እንዲያውም እንደዛ ብዬ ወሰንኩበት ቀን በጣም ከባድ የሆነ ነገር አድርጌ ሙሉበት ቀን ነውና ፌል እናደርጋለን ተነስቶ ማራቶን አይሮጥም ባንዴ ተነስቶ የሆነ ትልቅ ነገራችን ባይደረግም ክርስቶስ ስታንዳርዱ ነው የፍቅር ስታንዳርዱ ማነው ኢየሱስ ነው በቃ እሱ እንድንመስል ይተበቀብናል ስለዚህ ምንድነው መጀመሪያ ራሳችን ላይ መስራት አለብን በያስባለው ራሳችን ላይ መስራት ምን ይችላል ደግሞ መጀመሪያ ወደ ምንጩ ወደ ፍቅርን ሰጥቶናል ብለን ወደ ምን ነው ወደ ተከተልነው ኢየሱስ መጠጋት አለብን
ከዛ በኋላ የሱ ባህሪዎች እየተጋባብን የራሳችን ማንነቶች ደግሞ እየተጠረጉ ጥሩ ማንነት ይዘን ሼፕ እናደርጋለን ወይም እሱን ወደ መምሰል እናድጋለን። ከዛ እሱን ወደ መምሰል ካደግን ደግሞ አፍቃሪ መሆን እንችላለን ማለት ነው። እንዴት ነው ከዛ ደግሞ ምናሳየው የሚለውን እንወያይበታለን። ግን መጀመሪያ ራሳችን ላይ መስራት አለብን ብዬ አስባለሁ እኔ። በፍቅር ስለመኖር እና ሌሎችን ስለመውደድ ሳስብ በጣም የሚገርመኝ ነገር ቅድም መጀመሪያ ስናነሳ እንዳልነው የፍቅር ኮንሰፕት በጣም ከባድ ኮንሰፕት ነው። ግን አሁን በጥናት ደረጃ በባዮሎጂ ደረጃ ራሱ መመርመር የጀመረ ኮንሰፕት ነው እና ከእግዚአብሔር የሚገርመኝ ነገር እነዚህ ጥናት ተጠንቶ ዲስከቨር ሲደረግ መጨረሻ ላይ በፍቅር መኖር ሳይኮሎጂካሊ የአይምሮ እረፍት እንዳለው ከዛ ለጤና ራሱ ትልቅ የሆነ ኢምፓክት እንዳለው ያወራሉ እና በጣም እየገረመኝ ነበረ። ኢየሱስ ክርስቶስ ደግሞ ፍጹም ፍቅር ፍርሃትን ያስወግዳል። ፍርሃት የሚባለው ነገር ደግሞ ጭንቀትን፣ አለማመንን፣ ምንን ይዞ እንዲህ እየተመዘዘ የሚመጣ ነገር ነው እና ግን በፍቅር ስንኖር ያንን ሁሉ ነገር ከራሳችን ማስወገድ እንችላለን እና ይገርመኛል። በፍቅር የተሞላ ኳሊቲ ኦፍ ላይፍ ሲኖረን እኛም ሊድ የምናደርገው ላይፍ በጣም እንዲሁ ሴኩላሪ ራሱ እንኳን ስናስበው በጣም ጤናማ የሆነና ፒስፉል የሆነ ላይፍ ነው የሚኖረን። የሆነ ጊዜ አንድ አይተሹ ከሆነ ትሬንድ እያደረገ የነበረ እንትን ነበር፣ ሶስተኛ ክፍሎች ለእግዚአብሔር ሌተር ጻፉ ተብሎ ከዛ አስተማሪያቸው እያነሳ ፖስት እያደረገ ነበር እና አንደኛው ልጅ የጻፈው ነገር እስካሁን ድረስ ትዝ ይለኛል። እግዚአብሔር ወይ እንዴት ነው ይሄን ሁሉ ዓለም ላይ ያለውን ሰው ሁሉ እንዴት ነው የምትወደው? እኛ ቤት ውስጥ አራት ሰው ነው ያለው እና መቼ ይከብደኛል እነሱን እየወደደ መኖር አይነት ነገር ይላል እና በጣም እየሳኩኝ ነበረ ያየሁት ጊዜ። ሰዎችን መውደድ በጣም ከባድ ነገር ነው፣ ግን አንቺ ልክ እንዳልሽው ራስ ላይ መስራት የሚባለው ወደ ምንጩ ወደ ተነሳንበት መሄድ በጣም ኢምፖርታንት ነገር ነው። ከዛ በላይ ግን ኢየሱስ ክርስቶስም የፍቅር ህግ ጋር ልክ ሲመጣ በመጀመሪያ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ማለትም ከራሴ በላይ ማለት ነው። ባልንጀራህን ግን እንደማን ውደድ? እንደ ራስ ውደድ። እንደ ራስ ማለት እንዴት ነው? እኔ ፌል ሳደርግ እንዴት ነው እግዚአብሔር ጋር ሄጄ ይቅር መባልን ቶሎ እንዴት ነው የምፈልገው? የሆነ ትራማታይዝ የሚያደርገኝ ነገር አጋጥሞ እንዴት ነው ቶሎ ያ ነገር ከኔ እንዲወገድ የምፈልገው? እንዴት ነው ሲያመኝ የምሆነው? እንዲረዱኝ በቃ እናቴ እንድትረዳኝ ወይ የቤተሰብ አባል ወይ ጓደኞቼ ቶሎ የሆነ እሹሹ እንድባል ራሱ ምን ያህል ነው የምፈልገው? ሳዝን ምን ያህል ነው በቃ ሰው በየደቂቃው እየደወለ እንዲያጽናናኝ የምፈልገው? እና ያ በጣም ራሳችን የምንንከባከብበት ሌግን ሌላ ታሪክ ነው። እና ለባልንጀራችንም ኤግዛክትሊ እንደዛ እንድንሆን ነው። ኢየሱስ ክርስቶስ ደግሞ ወደ ኔክስት ሌቭል ሲወስደው ለባልንጀራችን ብቻ ሳይሆን ጠላቶቻችንን ጭምር እንድንወድ ይጠይቀናል ማለት ነው። እና ለዛ ነው አይ ቲንክ ትንሽ ኢዚ የሚያደርገው ነገር ቅድም ልክ እንዳልሽው እግዚአብሔር ፍቅር ነው። ስለዚህ ወደ እሱ ነው ኮኔክት ማድረግ ያለብን። ኢየሱስ ክርስቶስም ሲያዘን የሚለው ውደድ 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 ብቻ ሳይሆን በፍቅሬ ኑሩ ማለት የሆነ ፍቅር ፍጠሩና ኑሩ ሳይሆን በእኔ ፍቅር ኑሩ ሳምቲንግ ኤግዚስት የሚያደርግ ነው። የሆነ ልንደርስበት የምንችለው ነው፣ ኤክሰርሳይዝ ልናደርገው የምንችለው ነገር ነው እና ሌሎችን እየወደድን መኖር እንችላለን። ግን ልክ እንዳልሽ አሁን እዚህ ምድር ላይ እየኖርን ስለሆነ ያለ ነው ወደ ፍጽምና የመድረሱ ነገር በጣም ብዙ እራሳችን ላይ የመጨከን ነገሮችን ይጠበቅብናል። በጣም ብዙ መጣል ያለብን ነገሮች አሉ ከራሳችን። ሰልፍለስ መሆን አለብን። አሁን ያለው ትሬንድ ደግሞ ኢንዲቪጁዋሊዝምን አይደለ ሰፖርት የሚያደርገው፣ በቃ ግላዊነትን እኔ ብሎ ከመጣሽብኝ እንደምባባል የሚያደርግ አይነት ኢንቫይሮንመንት ስለሆነ እየተፈጠረ ያለው። ይህን ሁሉ አልፈን ከኔ ወንድሜ ይሻላል፣ ከኔ ፔን ወንድሜ ፔን ይበልጣል እያልን መኖር ይገባናል። እግዚአብሔር የሚጠብቅብን አይነት ፍቅር እንደዚህ አይነት ፍቅር ነው። ሌላ ደግሞ እንደ ክርስቲያን ከሆነ የምንኖረው በኢየሱስ ክርስቶስ የምናምን ሰዎች ነን፣ አዲስ ፍጥረት ነን ካለን ደግሞ ፍቅር ፍሬ ነው፣ የመንፈስ ፍሬ ነው ሌላኛው ደግሞ። ስለዚህ ግዴታ አንድ ክርስቲያን ይህንን ፍሬ ማፍራት አለበት ማለት ነው። ያ እንደዛ ነው የማስበው። አዎ ልክ ነሽ። የመንፈስ ፍሬ ስትይ እንዲሁም በጣም ጥሩ ፖይንት አነሳሽ፣ ጥሩ ነጥብ ነው። ምክንያቱም አንዳንድ ጊዜ ኤክስኪውዝ እንሰጣለን ለራሳችን። እንዴ ይሄ ሰው እኮ በቃ ይህን ያህል ነገር እኮ አድርጎኛል፣ ይህን እኮ አድርጎኛል፣ ይህን እኮ አድርጎኛል እንላለን። እኔ ለራሴ ብዙ ጊዜ ኤክስኪውዝ ሰጥቻለሁ።
እግዚአብሔር ወይ እንዴት ነው ይሄንን ኤክስፔክት የምታደርገው ይሄን ሰው እንደወደው ከኔ ብዬ ጠይቃቃለሁ የእውነቴን ነው የምልሽና አንዳንድ ጊዜ እኛም ማወቅ ያለብን ነገር ሰዎች እኛን ኢምፓክት እንዳደረጉት ህይወታችንን ኔጌቲቭሊ እኛም የሰዎችን ህይወት ኔጌቲቭሊ ኢምፓክት ልናደርግ እንችላለን እና ያንን በዛ ሰው ደግሞ ፈልገን ላናደርገው እንችላለን ያንን ነገርና ያ ሰው እንዲረዳን እንፈልጋለን ያንን ፈልገን አለማድረጋችን ማለት ስለዚህ እዚህም ጋር ያንን ከፈልግነው ቀደም እንዳልሽው እንደራሳችን ነው ማሰብ ያለብን እርስ በቃ እንደራስ ውደድ ስለሆነ የተባለው እንደራሳችን ከሆነ ማሰብ ያለብን ለመረዳት መሞከር አለብን በያስባለው አዳማጭ መሆን አለብን ሰዎች ለምንድን ነው ይሄን ነገር እኛ ላይ ያደረጉት የሚለውን ነገር አንሰር ፈላጊዎች እና ከዛ በኋላ ደግሞ አድምጠን ፎርጊቭ የምናደርግ ይቅር የምንል ጨካኞች መሆን አለብን በያስባለው ምንም ትልቅ ቢሆን ነገሩ ማለት ነውና ሌላ ደግሞ እንትን ነው ብዬ አስባለሁኝ ፕሮግረስ ነው ብዬ አስባለሁ ብዬሻለሁ አንድ ቃል አለ በጣም ደስ የሚለኝ ቃል ሁለተኛ ጴጥሮስ አንደኛ ምዕራፍ ከቁጥር 5 ጀምሮ ስለዚህ ምክንያት ትጋትን ሁሉ ያሳያችሁ በእምነታችሁ በጎነትን ጨምሩ በበጎነትም በእውቀትን ራስን መግዛት በመግዛት መጽናት በመጽናትም እግዚአብሔርን መምሰል እግዚአብሔርን በመምሰል የወንድማማች መዋደድ በወንድማማች መዋደድ ፍቅርን ጨምሩ ይላል ስለዚህ ስቴፕ አለው ማለት ነው ተነስተ በወንድማማች መዋደድ ፍቅርን መጨመር አንችልም ስለዚህ ስቴፕ መከተል አለብን ምን ይላል ትጋትን ሁሉ አሳዩ ነው መጀመሪያ ትጋት ያስፈልገናል ይሄንን ፍቅር ለመላበስ እርስ በርሳችሁ ተዋደዱ የተባለውን ወይም ኢየሱስ እንደወደደኛ እንወደድ ካለ ትጋት ያስፈልገናል በህይወታችን ማለት ነው ስለዚህ በእምነታችሁ በጎነትን ጨምሩ ነው የተባለው እኛ አምነናል በክርስቶስ መዳናችንን አምነናል ያንን እምነት ማንንም አይወስድብንም ከኛም ማይነጠቅብንም ስለዚህ የዛ እምነት ላይ ደግሞ በጎነት መጨመር አለብን በቃ ያ ፍሬው ነው ያ እምነት በጎነትን ያስተጣቀናል ከዛ በበጎነትም እውቀትን መጨመር አለብን ከዛ እውቀት ደግሞ ስለ እግዚአብሔር ባወቅን ቁጥር ስለ እህቶቻችን ስለ ወንድሞቻችን ስለ አለን ነገር ስለ ሰራውንዲንጋችን ባወቅን ቁጥር በከመታችን በበጎነት በእውቀት ከመጣን ቁጥር ራስን ወደ መግዛት እንሄዳለን ማለት ነው። ራስን መግዛት ማለት ደግሞ ያንን ይቅር የማይለው ማንነታችንን እየረገጥ ነው እንሄዳለን ማለት ነው። ያንን አልወድማ ይሄንን እኮ ነው ወደው እሷን ነው ወደ የመረጠ የሚወደው ወይም ኮንዲሽናል የሆነውን ላቭ የሆነው ማንነታችንን እየገደልን ራሳችንን እየገዛን እንሄዳለን። ራስን በመግዛት መጽናት ያስፈልጋል። ራሳችንን ስንገዛ ምን ማረጋለብን መጽናት አለብን። ጽኑ መሆን አለብን ቆራጥ መሆን አለብን ማለት ነው ከዛ በመጽናት ደግሞ እግዚአብሔርን መምሰል በቃ ቀድም ወዳለው መጣን ማለት ነው ስለዚህ እነዚህ ወደ ላይ የዘረዘናቸው ነገሮች ለማድረግ ደግሞ እግዚአብሔር ጋር መጣበቅ ያስፈልገናል እግዚአብሔር ጋር ከተጣበቅን እነዚህ ነገሮች ያደረግን እንመጣና ጸንተን ስንቆይ እግዚአብሔርን መስላለን ማለት ነው እግዚአብሔርን በመምሰል ወንድማማች መዋደድ በቃ ደረስንበት አሁን ማለት ነው ስለዚህ ወንድማማች መዋደድ እግዚአብሔርን ከመምሰል ይመጣል ማለት ነው እግዚአብሔርን ጋር በጣም ጊዜ ከማሳለፍ ይመጣል ማለት ነው ከዛ በወንድማማች መዋደድ ማለት ያ መዋደድ ላይ ፍቅርን እንጨምራለን በየለቱ የሚያድግ ፍቅር ነርቸር የሚደረግ ፍቅር የምድራዊ የሚኮተኮት ውሃ መጠጣት ያለበት በየጊዜው እንትን ማለት ያለበት ፍቅር ነው ስለዚህ እንደዛ ከሆነ ደግሞ ምን ያስፈልጋል ማለት ነው እኛ ኮሙኒኬት እናደርግ ኢየሱስን አይተሽ ከሆነ የገባ ከሌሎች ጋር ምግብ ይመገባል ጊዜ ይሰጣል ከሳምራይት ሴትራ ጋር ራሱ ጊዜ ይሰጣል ምንድነምታስብ እንደምትፈልግ ያናግራታል ያዋራታል ስለዚህ ሁሉን ነገር ልናደርግ ስናስብ ኮሙኒኬት ማድረግ የምንችል ሰዎች ጎረቤቶቻችንን የምንወድ እነዛ ሰው ጋር ያንን ፍቅር ማሳየት የምንችል ሰዎች መሆን አለብን ስለዚህ ከሌሎች ጋር ምግብ መመገብ ማድ መቁረስ የምንወድ ብቻችንን በቃ ብቻችን ምንል ሰው መሆን የለብን በቃ ለህብረት ነው የተጠራ ነው በህብረት ውስጥ ደግሞ አፍቃሪ እንድንሆንና በዛ ደግሞ ሻይን አርገን እንድንታይ ነው የተጠራ ነው ስለዚህ ይሄ ቀድም እንዳልሽው የመንፈስ ፍሬ ያልሽው በቃ በጣም ይገልጻል አንድ ክርስቶስን አምኖ ተከትያለው ከሚል ሰው የሚጠበቅ ነው አንደኛ ዮሐንስ ምዕራፍ 4 ቁጥር 21 በቃ ምን ይላል እግዚአብሔርን ወዳለው የሚል በቃ ግዴታው ነው እግዚአብሔር አውቀዋለው የሚል መውደድ ግዴታው ነው በቃ እግዚአብሔርን አላውቅም ከሚል ሰው ኤክስፔክት አይደረግም ያፍቃሪነት ግን እግዚአብሔርን አውቃለው የሚል ሰው ግን ምንም እንትን አይደለም ማለት ኢትስ ናት ኤ ቾይስ የመንፈስ ፍሬ ነው ሊያፈራ የተገባው ፍሬ ነው ቀድም በቃ ያልሽው ነገር ዲፋይን ያደርጋል በያስባለሁ ማፍራት አለብን ይሄንን ፍሬ አፍቃሪነት ማፍራት አለብን ስለዚህ ወዳጅ መሆን አለብን በያስባለሁ
እነዚ ካልን ደሞ ሰዎችን በሙሉ እንውደድ ካልን ሰዎችን በሙሉ ሲሆን ክርስቲያኖችን ብቻ አይደለም ወይም ደሞ አጠገባችን ያሉትን ወይም ቸርች ምናቃቸውን ሰዎች አብረናቸው ምናገለግላቸው እነሱ መውደድ ለኛ በጣም ቀላል ነው አይደል እነሱን ይቅር ማለት በጣም ቀላል ነው ምንን ያካትታል ሁሉም ሲ ሁሉንም ሲ ሁሉም ያንዳንዱ የሰውን ፍጥረት ነው እግዚአብሔርን የማይወድንም እግዚአብሔርን የሚወድንም እግዚአብሔርን ስራ የሚሰራንም እግዚአብሔርን ስራ የማይሰራንም በህብረተሰቡ ዘንድ ምን አይነት ሰው ነው ይሄ ሰው ምን አይነት ወንጀለኛ ነው የሚባልንም ሰው እንድንወድ ኤክስፔክት ይደረግብናል እግዚአብሔርን ጣላትም ይመስሉንም ሰዎች ማለት ነውና ስለዚህ ምን ታስቢያለሽ ይሄ ሞራልና ኤቲክስ ጋር ምንድነው ሪሌሽንሺፑ ወይም what connects it ፍቅር ሊሚትለስ ነው ብዬ አስባለሁ ሁን ባውንደሪ የለው ኢየሱስ ክርስቶስ ያለ ገደብ ነው ሁሉንም ሲወድ የነበረው ነገር ግን ድርጊትን ሰፖርት አያደርግም ኃጢያትን አይደግፍም ኃጢያትን ይቃወማል እንደሚቃወም ደግሞ ክሊርሊ ይናገራል በትክክል ካየሽ ቤተ መቅደስ ሄዶ በቃ በጣም ይበሳጫል አስተማሪዎቹም በጣም ከነሱ ጋር ይበሳጫል ኢቭን ያቺን አመንዝራ ሴት እንኳን አምጥተው እሱ እግር ስልፍረድባት ምናምን ሲል አልፈረደበትም ይወዳታል ግን ምንድነው መልሱ ኢትስ ኦኬ ምናምን በቃ እኔ ወድሻለሁ ሂጂ ቅርብ ይሻለሁ ሳይ ደግመሽ ግን አታድርጊ which is unacceptable ነው እግዚአብሔር ፊት ሲኖ የሚባለው ነገር unacceptable ነው ይሄ ኢቲካሊ ኢንኮሬክት ሞራሊ ኢንኮሬክት የምንላቸው ነገሮች ተቀባይነት እግዚአብሔር ጋር የላቸውም ሰፖርት አያደርግም እነሱን ግን ሰዎችን ከዛ አልፎ ይወዳል ከዛ አልፎ እንዲመጡ ወደሱ ይጠራል ከዛ አልፎ ወደሱ እንዲጠጉ ይጠራል ወደ ራይቸስነስ እንዲመጡ ይጠራል እና አይ ቲንክ አንደኛው እንደውም እንዴት ነው የሞደድ መገለጫ ቀደም ለክ እንደብሽ ኢየሱስ ክርስቶስ ወንጌልን ሲሰብክም እንደዛ ነው እንደሚሉን እኛም ደግሞ ለእንደዚህ አይነት ሰዎች ፍቅራችንን የምናሳየው ከመውደድ ባለፈ ደግሞ ትክክለኛውን መንገድን በማሳየት ነው በጨለማ ያሉትን ወደ ብርሃን ወደ መግለጥ በማምጣትም ነው ብዬ ፐርሰናሊ አስባለሁ አዎ ልክ ነሽ በቃ እንትን የለውም ገደብ የለውም ምክንያቱም መጀመሪያ ስንነሳ ዲፋይንስ እናደርጋው ፍቅር ምንድነው እግዚአብሔር ነው ብለናል እግዚአብሔር ደግሞ እንዴት ነው ፍቅሩን ያሳየው አንኮንዲሽናሊ ነው ብለናል ወይም በሁኔታ በጊዜ የተገደበ አይደለም ብለናል እንደዛ ደግሞ ሞደድ እንድንወድ ተጠርተናል ብለናል እንዴት ነው ሞደድ ያለብን ራሳችን ላይ መስራት አለብን ወደ እግዚአብሔር መጠጋት አለብን ምናምን ብለናል ይሄን ሁሉ ካለን ደግሞ ስለዚህ ይሄኛው ማሳብ አብሮ መግባት አለበት ማለት ነው አንድ ሰው ማንነቱ ወይም ደግሞ ያደረገው ድርጊት እኛን እንድንወደውና እንዳንወደው ሪዝን መሆን የለበትም በቃ ያንን ሰው መውደድ ያለብን መውደድ ስላለብን ነው ስለተጠራን ነው እግዚአብሔርንም እንድናሳየው የተፈለገው በፍቅራችን ነው ወደ የፍቅር አምላክ አለኛ ጋር ያያለን በፍቅር ማንመላለስ ከሆነ እነዛን ሰዎች እንዴት ነው ወደ ፍቅር አምላክ ራሱ ማምጣት የምንችለው ስለዚህ እኛ ወደ ፍቅር አምላክ ማምጣት የምንችለው መጀመሪያ አፍቃሪ ስንሆን ነው ምን አይነት አፍቃሪ ነው መሆን ያለብን ቀደም እንዳልሽው ኃጢያተኛውንም ጻድቁንም ጥሩ አድርጓል ብለን እናስበውንም ማናስበውንም ማድረግ አለብን እንዴው በጣም የሚገርመኝ ነገር ኢየሱስ ያችን ሴት እንድትወገር ሲያመጧት እግሩስ መወገር የሚችል ካለ ማለት ያ አቅም ያለው ማለት ኳሊፋይድ የሆነ ሰው ካለ ለሱን ለማድረግ ያድርገው ሲል ማንንም አልነበረም ሸሽተዋል እሱ ግን ይችል ነበር ሂ ዋዝ ኳሊፋይድ ምክንያቱም በኃጢያት ያለ ሰው ያለ አምላክ አለ ፍጹም ሰው ፍጹም አምላክ ነበር ኃጢያት የሚባል አላየም ይላል አይደለ የሆነ እንትን ላይ ምንም ኃጢያት የሚባል ነገር አልሰራም ክርስቶስ ይችል ነበር ሴትዮዋን የመውገር ሙሉ ስልጣን ያለው ኢየሱስ ነው እንደዚህ አይነት ነገሮች ራሱ እንባላለን አይደለ እሱ ብቻ ነበር የሚችል እሱ ግን አላደረገው ግን ደግሞ እሷን አክሰፕት አደረገ ማለት ያደረገችው ነገር አክሰፕት ማረግ አይደለም እኛም ስንወድ እንግዲህ ምሳሌያችን ኢየሱስ ነው ብለናል ስታንዳርዳችን ኢየሱስ ነው ብለናል ስለዚህ ኢየሱስ ከሆነ እንደ ኢየሱስ ነው መመላለስ ያለብን እንድንመላለስም የተጠራ ነው እንደ ኢየሱስ ነው ስለዚህ ምንድነው የምናደርገው ኃጢያቱን አንደግፈን ወይም ደግሞ አፕሮቭ አናደርግም ኢትስ ኦኬ ማንልም ኮምፕሮማይዝም አናደርግም አናመቻመችም ራሳችንን ከዛ ነገር ላይ ለማስገባትም አንሞክርም አንሮጥም በማይመቻ ከሄድ ማንጠመድም እንደዛ እንድናደርግ አልተጠራንም ግን ስቲል እንወዳለን ሰዎችን እንወዳለን ማንነታቸውን እንወዳለን
በዛ ፍቅር ውስጥ ደግሞ ክርስቶስ እንዲያገኛቸው ምክንያት እንሆናለን። አንዳንድ ጊዜ ወንጌል የሚሰራው ኢየሱስ ያድናል ብለን በመንገራ ብቻ አይደለም፣ ኖረን በማሳየት ነው። ምን አይነት ህይወት ነው ኖረን ማሳየት ያለብን? ሰላማዊ ሰዎች መሆን አለብን፣ ፍትሃዊ ሰዎች መሆን አለብን። ኢየሱስን መምሰል ስናስብ ብዙ መምሰል ያለብን ነገሮች አሉ አይደለ? እነዚህ ነገሮች ስንመስል ደግሞ ወዳጅ እንሆናለን። ያ ወዳጅ ማንነት ወይም አፍቃሪ ማንነት ይኖረናል ማለት ነው። ስለዚህ ሁሉም ሰው ሲያቅፈን ሰላም የሚሰማው መሆን አለበት። ኃጢአትን ሰርቻለሁ ከእግዚአብሔር ርቅ ያለው ብሎ እንኳን በውስጡ የሚያስብ ሰው በዛ ሀግ ውስጥ በዛ ፍቅር ውስጥ እግዚአብሔርን ማግኘት ይችላል። እስኪ አምላክሽ ስለ አምላክሽ ንገሪኝ ሚሊዮን ቻንስ ራሱ ልናገኝ እንችላለን። ራሳቸው መልሱን ፈልገው እኛ ጋር ሊመጡ ይችላሉ። መጀመሪያ ግን ፍቅር ካሳየናቸው ነው። ያንን ፍቅር መጀመሪያ ኢንቫይት ካደረግናቸው ነው ወደኛ። ገብቶሻል አይደል? ወደኛ ኢንቫይት ካላደረግናቸው ራሳችንን የምናጥር ከሆነ ያንን ድርጊታቸውን ብቻ ጠልተን ወይም ደግሞ ለእግዚአብሔር ቤት ካለን ቅናትም ሊሆን ይችላል እኮ ጥሩ እኮ ሊሆን ይችላል ያንን ነገር መጸየፋችን አይደል? ቀንተን ግን ሰዎችንም ከዛ ቦታ የምናርቃቸው ከሆነ ከሰራውንዲንጋችን የምናርቃቸው ከሆነ እንዴት የኢየሱስ ክርስቶስን ፍቅር ማሳየት እንችላለን? እንደተወደዱና በእግዚአብሔር የተወደዱ እንደሆኑና እኛም እንደምንወዳቸውም ደግሞ ማሳየት የምንችለው ሲጀመር በማቅረብ ነው። እና ዩዥሊ ቤተክርስቲያንን ወይ ክርስትናን ለችግር ለሌለበት ንጹህ ለሆነ ሰው አድርገን በብዛት እንስለዋለን። ነገር ግን ኢየሱስ ክርስቶስ ራሱ ልክ እንዳለው ይሄ የኃጢአተኞች ወዳጅ ነው፣ እነሱ ጋር ነው የሚሆነው፣ ከእነሱ ጋር ነው የሚበላው ምናምን ሲሉት ኦኬ እናንተ ደህና ነን ብላችሁ ታስባላችሁ፣ ግን መድኃኒት የሚያስፈልጋቸው የታመሙት ስለሆኑ ወደ እነሱ ጋር ነው የሚሄደው። ስለዚህ ሲጀመር አይ ቲንክ በፍቅር መኖርም ራሱ ኢየሱስ ክርስቶስ ቅድም ልክ ስናወራ አዘነላቸው አዘነላቸው ይላል። ስለዚህ ሰው በኃጢአት ሲኖር፣ ሰው በጭንቀት ሲኖር፣ ሰው በውድቀት ውስጥ ሲኖርም ደግሞ ውስጣችን ሀዘኔታ ሊነሳ ይገባል። እግዚአብሔራዊ የሆነ ሀዘኔታ ማለት ነው እና ለነሱ ነው ኮሊንጋችንን ብዬ አስባለሁ። ከዛ በኋላ እኛ ከዳንን እኛ ከተጠራን በኋላ ሌሎችን እንድንጠራ፣ ሌሎችን እንድንወድ፣ ሌሎችን ወደ እግዚአብሔር ኪንግደም ውስጥ እንድናስገባ ነው የእኛም ኮሊንግ እና ያንን ደግሞ በፍቅር ነው እንጂ ሰይፍን በማንሳት ፈሪሳውያን ያደርጉ ልክ እንደነበረው እንደዛ በመሆን ሰዎችን ወደ እግዚአብሔር መንግስት ማቅረብ አንችልም ብዬ አስባለሁ እና ቅድም ልክ እንዳልነው የእግዚአብሔር ልብ ሁሉንም በክርስቶስ መጠቅለል ከዛ አብረን ከሱ ጋር ዘላለም እንጆይ እያደረግን እሱም እንጆይ እያደረገን እንድንኖር ስለሆነ ሰዎችንም ልክ እንደዛ በቃ ወደዛ ኪንግደም በፍቅር የምንሰበስብ ሲጠፉ የምናዝን አቅጣጫን የምናሳይ ኢየሱስ ክርስቶስ ለእኛ መንገድን ልክ እንዳሳየን ሁሉ መንገዱን የምናሳይ እኛም እንድንሆን ተጠርተናል እንጂ የሆነ ማርጂናላይዝ እንድናደርግ ወይ ደግሞ እንድናገላቸው ምናምን አልተጠራንም። እንደውም እኛ በክርስቶስ ኢየሱስ ከዳንም በኋላ ቦታችን ወደዛ ነው እንደውም መሆን ያለበት፣ እኛ የቀመስነው ሌሎችም እንዲቀምሱ፣ እኛ ቴስት ያደረግነውን ፍቅር ሌሎችም ቴስት እንዲያደርጉ፣ እኛ የምንሰጠውን ፍቅር ሌሎችም አስበሽዋል። የሆነ እንትን ሲሆን ኮንቲጅስ ነገር ሲሆን አንቺ ፍቅር አለሽ መተሽ ለእኔ ፍቅርሽን ተካፈልሽ እኔ እሄዳለሁ እና በቃ የዓለማችን ራሱ ሰላማዊ ዓለም በፍቅር የተሞላ ዓለም መሆን ይችላል እና እንትን ነው በቃ ደግሞ ማለት ነው። ልክ ነሽ በጣም ሪሜምበር ማድረግ አለብን እኛስ ምን አይነት ሰዎች ነበርን፣ በክርስቶስ ከመሆናችን በፊትም በክርስቶስ ከሆንም በኋላ ራሱ ምን አይነት ሰዎች ነን። የልባችንን የሚያውቅ ልብን የሚመረምር እግዚአብሔር ብቻ ነው። እንትናችን ገመናችንን እየሸፈነ ምንም እንዳላደረግን እየቆጠረ እየተወ እግዚአብሔር ነው እያኖረን በምህረቱ የሚደግፈን እግዚአብሔር ነው እና ያንንም ኤክስፔሪየንስ የምናደርገውን ምህረት ለሰዎች ማሳየት አለብን። ምክንያቱም እኛ ራሱ ብዙ ተምሮልን ብዙ ተትቶልን ነው እንጂ በጣም ብዙ ዋጋ የተከፈለብን ሰዎች ነን አይደለ? ስለዚህ ያንን ይህንን ፍቅር ወይም ደግሞ ማሳየታችን ይህን ፍቅር ወይም ወዳጅ ማንነታችን ማሳየታችን በቃ ግዴታችን ነው፣ ግዴታችን ነው። ምክንያቱም እኛም በዛኛው ኤንድ ሆነን እናውቃለን። እኛም አንዴ ገብተን ወተንም ልናውቅ እንችላለን። እኛ ክርስቲያኖች በጣም ብዙ ጊዜ በእግዚአብሔር ምሕረት በእግዚአብሔር ፍቅር እንደዚህ የተነሳ እንደገና እየቆምን እንደገና እየወደቅን እንደገና እየተነሳ እየቆምን ያለን ሰዎች ነን፣ በጸጋው የምንኖር ሰዎች ነን። ስለዚህ እኛ ማንም ጀጅ ማድረግ አንችልም ማለት ነው። እግዚአብሔር እንኳን ጀጅ አላደረገም ማለት ሂ ሃዝን ጀጅድ ሄር ምንም እኮ አላላትም። በቃ ጀጅ እኮ አይደለም ያደረገት አታድርጊውም ያላት። ስለዚህ ምክር ልንሰጥ እንችላለን። እንደ እግዚአብሔር ቃል የሆነ ምክር ይሄ እኮ እግዚአብሔር አይወደውም፣ ይሄ እኮ እግዚአብሔር የሚወደው አይነት የህይወት ልምምድ አይደለም ብለን ምክር መስጠት እንችላለን። ግን
ጀጅ ማድረግ አንችልም ወይም ደግሞ ፈራጅ መሆን አንችልም እርስ በርሳችን መወነጃጀልም አልተፈቀደልንም ተከልክለናል እንዲያውም እሱን አይደለ ስለዚህ መወነጃጀሉን ሳይሆንኛ ማሰብ ያለብን ወዳጅነቱን ነው አፍቃሪነቱን ነው ምክንያቱም እኛም የተደረገልን ኤግዛክትሊ ዘ ሴም ቲንግ ስለሆነ እኛ ፕሪቪሌጅ አግኝተናል አይደለ ይሄንን እድል አግኝተናል ይቅር መባል መፈቀር ያንን ፍቅር ፊል ማድረግ ያንን መወደድ በየቀኑ ፊል ማድረግ ያንን እድል አግኝተናል ስለዚህ በክርስቲያን ኮሚኒቲ ውስጥም ሆነ ከዛ ውጪም ያሉ ሰዎች ወይም በእኛ አይን ሞራሊም ትክክል ነው ብለን ማናምናቸው ነገሮች የሚያደርጉ ወይም ሆኖ የተገኙ ሰዎችንም እኩል እንድንወድ ወይም ጎረቤታችን ወደዱ በተባለው ፍቅር ቀደም እንዳወራ ነው እርስ በርሳችን እንዋደድ በተባለው ፍቅር እና አንቺን እንደምወድሽ አንቺን እንደምትወጂኝ ክርስቶስ እኛን እንደወደደን አይነት ፍቅር ያን ፍቅር ለነሱ ማሳየት አለብን ማለት ነው እና ቀደም እንዳለው እንዴት ነው የሚሆነው ስንል ቀደም ወደ ቀደሙ እንመለሳለን እንዴት ነው እርስ በርሳችን መዋደድ የምንችለው ሚለው እንኳን ነው የቶፒካችን እንትን ስለሆነ እንዴት ነው የሚሆነው ራሳችን ላይ መስራት አለብን ወደ ምንጩ መጠጋት አለብን በያስባለሁ እኛ በሱ እንደሆነንም እናቀው በፍቅር سنኖር ነው እሱ በእኛ እንደሆነንም እናቀው ፍቅርን ኤክስፒሪየንስ سنናደርግ ነውና ያ በፍቅር የተሞላ ህይወትን መኖር መጀመር አለበት እሱም ደግሞ የመንፈስ ፍሬ ነው አንደኛው እምነት ተስፋ ፍቅር አይደል ጸንተው የሚኖሩ ነገሮች እምነት ተስፋ ፍቅር ናቸው ስለዚህ እንደ ክርስቲያን ደግሞ እያፈራን እንድንኖር ስለሚጠበቅብን አንደኛው ለናፈራም ይገባን ፍሬ ፍቅር እና ደግሞ ኢን ሪተርን ምንም አለመጠበቅን ራሱ ማንሳት አለብን አንዳንድ ጊዜ እንወድና ከዛ ያ ሰው ምላሽ ሳይሰጠን ሲቀር ወይ ደግሞ ተቃራኒው ነገር አድርስ ይደረግብን ሊደረግብን ይችላል አይደል ከዛ ምንድነው ያኔ ሪስፖንድ ብናደርገው ብለሽ ታስቢያለሽ ምንድነው ሪስፖንድ ማድረግ ያለብን ምክንያቱም ኢየሱስ እንግዲህ ብዙ ማለት የሚወግሩትን ሲወጉት የነበሩት ማደርጉትን አያውቁምና ይቅር በላቸው ብሎ ነው የጸለየላቸው ሲማልድ ነበር እንግዲህ በየገደላቸው በነበረ ላይ ማለት በእግዚአብሔር ፊት እየለመነላቸው ነበርና እኛስ ምላሹን ሳናገኝ ስንቀራውን እንደ ኢየሱስ እንወደድ ብለናል እንደ ኢየሱስ ለመወደድ እንድናድርግ ብለናል ከዛ እንደዛ አድርገን ደሞ ምላሹን ከሰዎች ሳናገኝ ስንቀር ምንድነው ምን ማድረግ አለብን ብለሽ ታስቢያለሽ አይ ቲንክ የይቅርታ ልብ መሰለኝ ሁሉንም ነገር እንትን የሚለው የሚሸፍንልን እንደዚህ አይነት ሞመንቶች ላይ በመጀመሪያ አንቺ ልክ እንዳልሽው ጠብቀን አይደለም ሰዎችን መወደድ ያለብን እንድትወጂኝ ሳይሆን በቃ መወደድ ስላለብኝ ነው መወድሽ ያ ለኔ ለእግዚአብሔር የማሳየው ኦቢዲየንስ ነው አንደኛው መንገድ እሱ ነው ሳልወደድም መውደድ ነው ኢየሱስ ክርስቶስ ደግሞ ስለ ፎርጊቭነስ ምን ብሏል ሲጠይቀው ወንድሜ 7 ጊዜ ቢበድለኝ ምናምን ይላል ሲያስጨንቀው 7 ጊዜ 70 እንደውም ይቅር በለው አለውና እንደዛ ያለበት ምክንያት የሆነ ቁጭ ብለን ልክስስ በድኝ አንድ ከ7 ጊዜ 70 ሲቀነስ አንድ እያለን እንድንኖር ሳይሆን ሲጀመርም ራሱ በደልን ቆጣሪዎች እንዳልሆን የመቁጠርን ልማዳችንን ራሱ ባለፈውም እንደዚህ ያረጋችኝ ዝም አልኳት ሁለተኛ ጊዜም እንደዚህ ያረጋችኝ የምንለውን ልማዳችንን ራሱ ኮምፕሊትሊ ከኛ ላይ ለማስቀረስ ነው ስለዚህ ወንድም ቢበድል አሁንስ ቢበድለኝ ይቅር በለው አሁንስ ቢበድለኝ በቃ ምንም እንዳልተፈጠረ ይቅር በለው ልክ ይቅር እንደተባለ እኛ ደግሞ ሌሎችን ይቅር ይያልን እንኖራለን ማለት ነውና አይ ቲንክ ፍቅር ደግሞ የጥፋትን ብዛት ይሸፍናል ይባል ይለ አንደኛ ጊዜ እንደዚህ ያጋጥሞሽ አቀብ በጣም ነው ወድ እኔኮ በጣም አጣፋለሁ ስለምትወጂኝ ነው የማይታይሽ ወይ ደግሞ ሰው ስለምትወጃት ነውኮ የሷ ልጅ ነገር የማይታወቀሽ ምናምን ይባላልና ሞር ፍቅርን በሰጠን ፖርት ባረግን ቁጥር በደልም ይታየናል ብዬ አላስም በቃ ይታወቀሽ በጣም አቢዩዝ የደረክሽ የተበደልሽ ላይ ይታወቀሽ ይችላል ዝም ብለሽ ነው የምትኖሪው እንደ ተበደልን ቢታወቀንም ራሱ እንዳንቆጥር በደልን እየቆጠረን እንዳንኖር ይልቁንም ግን በይቅርታ እና ፍቅርን እያሳየን እንድንኖር እግዚአብሔር ይጠይቀብናል ያንንም ነው ያስተማረን ገባሻ እዚህ ጋር ኢየሱስ ክርስቶስ ይያየ ውግት ያደረጉት አስቢ በጣም ፔንፉል ነው እኮና እሱ ግን አያ የሚሰሩት ነው እኮ ያቁ በቃ ይቅር በላቸው ምረት አርግላቸው የለጭራሽ ይማልደል አይ ቲንክ ለዛ መሰለኝ ለሚያሳድዷችሁ ጸልዩ የሚረግማችሁን መርቁ በቃ ሁሉ ጊዜ እኛ የእግዚአብሔር ሪፍሌክሽን ሆነን ነው መኖር ያለብንና የእግዚአብሔር ደግሞ ልክ እንደዛ ነው እየበደል ነው እያጠፋንም በምህረት እያየን የምንኖር ሰዎች ነን ሲጀመርም ራሱ ሙታን የነበረን አይደል እንዴ ኑሩ ምናምን ተብለን ነው የኖርነውና እግዚአብሔር ያለምንም ምክንያት ያለምንም ማብራሪያ ነው ይቅርም ይላል ምረትንም ያደርግልንና የሱን ባህሪ
የሱን ማንነት ሪፍሌክት ያደረግን ነው መኖር ያለብን ብዬ አስባለሁ። ሶሉሽኑ ይሄ ነው እኔ ፐርሰናሊ። አንቺ ምን ትያለሽ? አዎ በቃ ልክ ነሽ፣ አንቺ እንዳልሽው ነው። የሱን ባህሪ ሪፍሌክት ማድረግ ግዴታችን ነው ብለናል። በቃ በአንድ ጊዜ አቴን ማድረግ የምንችለው ነገር አይደለም፣ ፕሮሰስ አለው ብለናል። ያንን ፕሮሰስ ደግሞ እንደ ክርስቲያን ጤናማ የሆኑ ነገሮችን እያደረግን መጥፎ የሆነው ባህሪያችንን ደግሞ ሪኮግናይዝን የሚያደርግ መንፈስ በውስጣችን አለ ብለናል አይደለ? መንፈስ በውስጣችን ሲኖር ኮንቪክት ያደርገናል። ይሄ እኮ ትክክል አይደለም፣ ይሄ እኮ ትክክል ነው፣ ይሄ እኮ ትክክለኛው መንገድ ነው፣ ይሄ እኮ ትክክል ነው። እንግዲህ መሪ ያለን መንጋዎች ነን ብለናል። እረኛ ያለን እግዚአብሔር እረኛችን ነው ብለናል። መሪ ያለን መልካም እረኛችን ክርስቶስ ነው ብለናል። በውስጣችን የሚኖረው መንፈስ ደግሞ ማደሪያ አድርጎ የወደደን የመረጠን ለሌላ አይደለም። በቃ እዚህ ምድር ላይ ስንኖር እንዴት መኖር እንዳለብን ሊያስተምረን ነው፣ እንዴት መኖር እንዳለብን ጋይድ ሊያደርገን ነው። እና ኦቤ ማድረግ መቻል አለብን። ኦቤ ባደረግን ቁጥር፣ በታዘዝን ቁጥር፣ ያንን ውስጣችን የሚኖረውን መንፈስ በሰማን ቁጥር ወደዛ ማንነት እያደግን እንሄድና ልክ ክርስቶስ እንደወደደው ልክ እንደዛ መውደድ እንችላለን ማለት ነው። ክርስቶስ እንደወደደው ልክ እንደዛ እንኳን ያልወደድንባት ቀን ስትኖር ሮንግነት ይሰማናል። ይህ እኮ አይደለም፣ ይህን እኮ ኢየሱስ እኮ ቢሆን ይህን አያደርግም ብለን ራሳችንን እንወቅሳለን። ያው መንፈስ ቅዱስ ነው የሚያስተምረን ማለት ኢየሱስ ቢሆን ይሄን ያደርግ ነበር ይለናል ውስጣችን። ኢየሱስ ቢሆን በዚህና ማለት ተቀይሞ ዝም ይል ነበረ ወይም እቺ ሴትዮ ጓደኛዬ ልትሆን አይገባትም ይል ነበር? እንደዛ አይነት ኑሮ ቢሆን ኖሮ እንዴት ከባድ ይሆን ነበር ህይወታችን? እንግዲህ ማሰብ እንችላለን። ግን እንደዛ አይነት አምላክ አይደለም ያለን። እንደዛ አይነት አምላክ እንደሌለን ሁሉ እንደዛ አይነት ልጆችም መሆን የለብንም። እንደዛ አይነት አባት የለንም። እንደዛ አይነት ልጆችም ሆን እንደ አሳዳጊያችን እንደ አባታችን ነው መሆን የምንችለው። ስለዚህ ሲያሳድገን፣ ሲመክረን፣ ሲገስጸን፣ ሲቆጣን መስማት ማዳመጥ አለብን። ስለዚህ እንደዛ ነው ያቺን ያልወደድንባትን ሞመንት ራሱ ምን ሆኜ ነው ብለን ወደ ሴንሳችን እንመለሳለን። ምን ሆኜ ነው እንዴ? እኔ እኮ ለዚህ አይደለም የተጠራሁት፣ ለወደ ተጠርቻለሁ። በነገራችን ላይ አንድ የክርስቲያን ደቀ መዝሙር ሞቶ መሆን አለበት ብዬ የማስበው ልወድ ተጠርቻለሁ ነው። በቃ ሁሉንም ሰው ልወድ ተጠርቻለሁ። ወንጌልን ልሰብክ ተጠርቻለሁ፣ ወድጄ ነው ያንን ህይወት ኖሬ ላሳይ ነው። ብዙ ብዙ ነገሮች ልናደርግ ተጠርተናል አይደለ? የስፒሪቹዋል ጊፍት አለን። ያንን ጸጋ ተጠቅመን እግዚአብሔር እናገለግላለን፣ እርስ በርስ እንትንላለን፣ እንደጋገፋለን። ዋናው ነገር ልንወድ ተጠርተናል። ምክንያቱም ክርስቶስ ስለ ወዶን ስለሆነ የመጣው ያ ወዶን የመጣውን ጌታ ስለተቀበል ነው ልንወድ ተጠርተናል። ስለዚህ ሁሌ ልወድ ተጠርቻለሁ የሚለውን ነገር ራሳችን ሪማይንድ ማድረግ አለብን ብዬ አስባለሁ። በጣም እናመሰግናለን አብራችሁን ስለነበራችሁ ስላዳመጣችሁን፣ እና ውይይታችንን ጠቅማችኋል ብለን ተስፋ እናደርጋለን። ስለዚህ ኢየሱስ እንደወደደን መውደድ የሚለውን ርዕስ አንስተን ስንወያይ ነበረ። ኢየሱስ እንደወደደን መውደድ እንዴት እንችላለን የሚለውን ነገር አንስተናል። ስለዚህ ኢየሱስ እንደወደደን ለመውደድ ወደ እሱ መጣበቅ፣ እርሱ እንደወደደን ለመውደድ እሱ የወደደንን ፍቅር እውቀት መጨመር፣ ራስን መግዛት፣ ከዛ እግዚአብሔርን መምሰል የሚሉትን ፕሮግረስ ነገሮች አንስተናል። ስለዚህ እኛ ክርስቲያኖች ልንወድ ተጠርተናል። ያ የምንወድበት መንገድ ደግሞ ኮንዲሽናል አይደለም፣ ወይም ደግሞ በሁኔታዎች በጊዜ የተመሰረተ አይደለም። ሁሌም፣ ምንጊዜም፣ ሁሉንም ልንወድ ተጠርተናል። ሁሉንም ሰው ስንወድ፣ ሁሉንም ነገር እየተውን ይቅር እያለን በይቅርታ የይቅርታ ልብን እያደረገን እንኖራለን ማለት ነው። የክርስቶስ ደቀ መዛሙርት ነን ብለን ራሳችንን ከጠራን ግዴታ ይሄን ፍቅር ማሳየትና መኖር ይኖር ይጠበቅብናል ማለት ነው። እግዚአብሔርም ያንን ፍቅር ይጠብቅብናል። ስለዚህ የክርስቶስ ደቀ መዛሙርት ከሆንን ይሄንን ፍቅር ልንኖረው፣ ይሄንን ፍቅር ልናሳየው ተጠርተናል። እናመሰግናለን። ደህና ሁኑ።